ያላባት ያሳደገችህን እናት አክብራት። ደና ልብስ ያልገዛችልህ ቸግሯት ነው። ይሄን ወቅት ተረዳ። ብልሁን ሞኛቱን በሰው እናት አይታ አትናቃት። እናት በሰዎች እናት ያነጻጸረ እናቱን እንደሚንቅ የተረገመ ሰው የለም። እናትህን አክብር። አድምጥ ክርስቲያን። እናቱን የጠላ ሰው እናቱን የማያከብር ሰው ከርሷ በመወለዱ እንደተጎዳ የሚያምን ሰው ይሄ እግዚአብሔርንም የካደ ሰው። እናትህ የሥጋ እናትህ፣ እናትህ ሀገርህ፣ እናትህ ቤተክርስቲያንህ እነዚህን አክብር። እናትህ ድንግል ማርያም አራቱን እናትህን አክብር። አራቱን እናቶችህን የወለደችህን እናትህን ካከበርክ አገርህን ታከብራታለህ በእርግጠኝነት። አትርገማት አገርህን። እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት። መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾሃሜ ካላ ታብቅልብህ እንዳለው ለአዳም ዛሬም እሾሃሜ ካላ የምትሆነው በኃጢአታችን ምክንያት ብቻ ነው። አትርገም አገርህን። አትጥላ። ይሄ ሀገር አትበል፣ ይሄ አካባቢ አትበል፣ ይሄ ሲዳሞ አትበል፣ ይሄ ወላይታ አትበል፣ ይሄ ጎጃም፣ ይሄ ጎንደር አትበል። አትናቅ። አገርህን አትጣል። ኢትዮጵያን አትናቅ። በተለይ የወለደች እናትህን በምንም ምክንያት አታሳዝናት። ና ስትልህ ሂድ፣ ስትልክህ ተላክ። እሺ በላት። ወጣት እናትህን አታሳዝን። እናትህን አክብርና የእግዚአብሔርን በረከት ቅመሰው። የእግዚአብሔርም ትእዛዝ እንደዚያ ነው የሚለው። 10ቱ ትእዛዛት እናትና አባትህን ምን አድርግ ነው የሚለው? አክብር። አባትህን አክብር፣ እናትህን አታሳዝን። ወጣት እናት ወርቅ ናት ይላሉ፣ በዚህ አልስማማም። የእናት ማርኬት የለም፣ በብር አትገዛ። ፊደላት ተጣምረው ቢፈጥሩም ቃላትን ልብ ወለድን እንጂ አይገልጹም እናት። በጊዜ ያልታጠረ በውረት ያልተሸበበ ንጹህ ልብ ንጹህ ፍቅር እውነት የደረበ በዚች ምድር በዓለም ላይ ማን ሊመጣ ከእናት በላይ? በእርግዝና መንገድ ሳትረታ በምጥ ሰዓት ሕይወት ሰጥታ ደማፍሳ እንባን ብታ አጎንብሳ ያቀናችኝ እናት አለች። ወዟን መልኳን ለኔ አርግፋ እኔ እንድቆም እሷ ታጥፋ ክንዷ ዝሎ ፊቷ ጠቆ ሽበት ወርሷት እጇ ሻክሮ አሳድጋ ስም የሚያንሳት የሰውነት ምሳሌ እናቴ ናት። ለኔ መኖር ዋጋ ከፍላ ሰው እንደሆን ራሷን ጥላ ላኖረችኝ እስከዛሬ ምን ይግለጻት የቃል ፍሬ? ምን ብማርም ብመራመር ቅኔ ብቀኝ ወግ ባሳምር ተፈጥሯ ግዘፍ ነስቶ ለሷም ይሆን ቃላት ጠፍቶ ስላነስኩኝ ከውቀቴ መልኬ ግለጻት ሰውነቴ። ብታረጅም ልጅነቷ ፊቷ እኔ ነኝ ሰውነቷ። እናቴ ለኔ ማለት የማታውቂ ከሌለሽ ላይ የምትሰጪኝ ቀን እድሜሽን የምትሰዊ አንቺ ጎለሽ የምትሞይ ምን ልበልሽ እናትዬ እኮ ላንቺ ምን ቃል ይውጣኝ እኔ አልደርስም ከፍቅርሽ ልክ አንቺን አርጎ ካልፈጠረኝ። እናቴ ንግስቴ የወርቅ ያህል የተፈተንሽ ላንቺ ትተሽ ለኔ ኖርሽ ልክ እንደ ጧፍ ብርሃኔ አትራቂ ከብሌኔ።